መሪዎችን ያስደነግጠው የኢትዮጵያና ግብጽ ግብግብ የኢትዮጵያ ግርግሩን ትጠቀምበት። ዓለም አይኑን ከሚወዳት ዩክሬን ላይ አይኑን ነቅሎበት ከማያውቀው ምስራቅ አፍሪካ ላይ ነቅሎ እስራኤል ላይ ከቷል። የዓለም ሚዲያዎች፣ ተቋማት፣ ትንታኝ ጋዜጠኞች ሁሉም ሌላውን ዓለም እርግፍ አድርገው ትተው መካከለኛው ምስራቅ ላይ ከትሟል። ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት ተግባራዊ የምታደርግበት ከዚህ የተሻለ ሌላ ጊዜ አታገኝም። ምክንያቱም ዓለም እስራኤል እያለች አፍሪካ ላይ ተአምር ቢፈጠር የሚያይበት አይን የለውም። ለማሳየነት በተባበሩት መንግስታት የመጨረሻ መድረክ ላይ ግብጽና ኢትዮጵያ መሪዎችን ባስገረመ ሁኔታ ላስጨራሽ ግብግብ አድርገው ነበር። ማንም አልዘገበውም። እንኳንና የውጭ ሚዲያዎች ቀርቶ የአገር ውስጥ መገናኛ ብዙሃን አላወሩበትም። የእስራኤል ጦርነት ለኢትዮጵያ የፈጠረላትን የማይገኝ ድል፣ ዓለም በእስራኤል ጦርነት ወሬ ስለዘለለው የግብጽና የኢትዮጵያ ተወካዮች ዱላ ቀረሽ ግብግብ እናያለን። ዓለም ላይ ምን ቢፈጠር አይናችንን ከሀገራችን አንነቅልምና እስከ መጨረሻው አብራችሁን ቆዩም። በሀበሻ አንድ አባባል አለም፣ ግርግር ለሌባ ያመቻል ይላል። ቃሉን ትተነው አባባሉ የሚወክለውን ሀሳብ ብቻ እንውሰድ። የእስራኤልና ኢራን ግርግር ለኢትዮጵያ ወርቃማ እድል ፈጥሮላታል። ከሶማሊላንድ ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ ቀን እየጠበቀች እንደሆነ ይታወቃል። ውስጥ ለውስጥ በተደረጉ በርካታ ድርድሮች የሁለቱ ሀገራት ስምምነት ወደ መጠናቀቁ ተቃርቧል። ጉዳዩ የሚቀረው ይፋ መሆን ብቻ ነው። ኢትዮጵያም ለሶማሊላንድ የአገርነት እውቅና ሰጥቻለሁ ማለቷ ብቻ ነው የሚቀራት። ይህን ለማድረግ ደግሞ ቀን እየጠበቀች ትገኛለች። ታዲያ እንደ ብዙዎች አስተያየት የኢትዮጵያ የባህር በሩን በያዘችው አቋም ብቻ ለማግኘትና ስምምነቱን ተግባራዊ ለማድረግ ከዚህ የተሻለ ጊዜ የላትም። አሜሪካና ጠቅላላ ምዕራባውያን ኢራን ላይ ለሚያደርገው ኦፕሬሽን ተዘጋጅቷል። ሙሉ የአረብ ሚዲያዎች ቀጠናውን እያመሰ ስላለው ጦርነት በማውራት ላይ ናቸው። አፍሪካ ውስጥ ምንም ነገር ቢፈጠር ዞር ብሎ የሚያይ የለም። እንዲህ አይነት ዓለም አቀፍ ግርግር ሲፈጠር የራስን ስራ መስራት ፖለቲካዊ ብልጠት ነው። ኢትዮጵያ የህዳሴውን ግድብ ጀመረ መላው ዓለም በጸደይ አብዮት እየታመሰ በነበረበት የዓለም ሚዲያዎች ትኩረታቸውን በዚያ ባደረጉበት ወቅት ነበር። ኢትዮጵያ የማይቀርበው ስምምነት አሁን ይፋ የምታደርግበት ትክክለኛው ጊዜ ነው። በርካታ ሀገራት ይህንን ግርግር ተጠቅመው ስራቸውን እየሰሩ ነው። የዓለም አይን የተነቀለላት ሩሲያ ዩክሬን ላይ ከባድ ኦፕሬሽን እያደረገች ነው። አፍሪካ ውስጥ መፈንቅለ መንግስት የሞከሩም አሉ። የሱዳን ጦር ዓለም ፊቱን እስራኤል ላይ ባደረገበት ወቅት ጠላት የሚላት የተባበሩት አረብ ኤምሬት ዲፕሎማት መኖሪያ ቤት አጋይቷል። ማንም አጀንዳ አላደረጉም። ኢትዮጵያ የባህር በር ስምምነቱን ይፋ ለማድረግ ከዚያ የተሻለ ጊዜ የላትም። ግብፅም ድንበሯ ላይ እየተደረገ ባለው ታላቅ ጦርነት ድንጋጤ ውስጥ ናት። ግብፅ እስራኤልን ስታስብ ኢትዮጵያንም ትዘነጋለች። ሶማሊያ ይህን ሁሉ እንቅስቃሴ ስታደርግ የቆየችው ግብፅን ተማምና እንደሆነ ታውቋል። ግብፅ አሁን ላይ በእስራኤል ጦርነት ውጥረት ላይ ናት። እስራኤል ጊዜ ቢመቻችላት ከምትዋጋቸው ሀገራት መካከል ግብፅ አንደኛው እንደሆነች ይታወቃል። መካከለኛው ምስራቅ ምጥ ላይ ነው። እስራኤል በአራቱ አቅጣጫ ውጊያ ላይ ናት። ይህንን ግብፅም ትኩረቷን ከምስራቅ አፍሪካ ነቅላ ቅርብ ወዳለው ጦርነት እንድታደርግ አስገድዷታል። 24 ሰዓታት ስለ ሶማሊያና የአባይ ወንዝ ሲዘግቡ የነበሩ የግብፅ መገናኛ ብዙሃንም ጠልቀው ወደ መካከለኛው ምስራቅ ውጥረት ገብቷል። ሚዲያዎች ብቻ ሳይሆኑ አክቲቪስቶች፣ ጠቅላላ ህዝቡም ትኩረቱ ወደ እስራኤል ጦርነት ሆኗል። ታዲያ ኢትዮጵያ የሶማሊላንዱን ስምምነት በይፋ የምትተገበርበት ከዚህ የተሻለ ጊዜ ሊኖራት አይችልም። ብዙ ነገሮች በውስጥ እንዳለቁ የሚያረጋግጡ መረጃዎች አሉ። የሚቀረው ይፋ ማድረግ ብቻ ነው። ለዚህ ደግሞ ከዚህ የተሻለ የሚመች አጋጣሚ የለም። ይህ የእስራኤል ጦርነት የግብፅና የኢትዮጵያን ላስጨራሽ ፍልሚያ ዓለም እንዳይሰማው ያደረገ ነው። እንኳንና የውጭ የእኛ ሀገር መገናኛ ብዙሃንም ጉዳዩን ለህዝብ ሳያደርሱት ቀርቷል። ግብፅና ኢትዮጵያ ከሰሞኑ በተባበሩት መንግስታት ድርጅት የመጨረሻ ስብሰባ ላይ በከፍተኛ ኃይል ቃል የተሞላ ክርክር አካሂዷል። ሁለቱ ሀገራት በተባበሩት መንግስታት ድርጅት ጉባኤ በክርክር ሰዓት ላይ ቀርቦ ታዳሚውን ባስገረመ መልኩ ላስጨራሽ ፍልሚያ አድርገው ነበር። ይሁን እንጂ ሚዲያዎች አልዘገቡትም። ያልዘገቡበት ምክንያት ኢትዮጵያና ግብፅ ይህንን አስገራሚ ግብግብ ባደረጉበት በሰዓታት ውስጥ ኢራን እስራኤልን በማጥቃቷ ምክንያት ነበር። በተባበሩት መንግስታት ጉባኤ መጨረሻ ላይ የክርክር መርሃ ግብር ነበር። የኢትዮጵያና የግብፅ ተወካዮች ተሰብሳቢዎችን በስሜት የያዘ ግብግብ ያደረጉትም በዚህ የክርክር ሰዓት ነው። በተባበሩት መንግስታት ግብፅን ወክለው የቀረቡት ባለስልጣን ልብ አድርጉልኝ፣ የኢትዮጵያ ጎረቤቶቿን በከፍተኛ ሁኔታ እያስፈራራች ነው። የምስራቅ አፍሪካ ቀንድ አለመረጋጋት ምክንያት እየሆነች ነው ሲሉ ነበር የጀመሩት።
የጀመሩት። ከከሳቸው ጎን ለጎን ምክር ለኢትዮጵያ የለገሱት የግብጽ ተወካይ ኢትዮጵያ ወደ አፍሪካዊነት ሽልትመለሽ ይገባል ብለዋል። የግብጽ ተወካይ ይህን ማለታቸውም ከዚህ ቀደም ኢትዮጵያ የአፍሪካውያን አሰባሳቢ እንደነበረች ለማስታወስ፣ አሁን ግን ችግር እየፈጠረች እንደሆነ በእጅ አዙር ለመናገር የፈለጉ ይመስላሉ። የግብጹ ተወካይ ኢትዮጵያ ከሶማሊላንድ ጋር ያደረገችውን ስምምነት ያወግዙ ሲሆን ኢትዮጵያ ከሶማሊላንድ የባህር በር ስምምነት በማድረግ የአፍሪካን ዓለም አቀፍ ሕጎችን ቀዳዳ ጥላለች ሲሉም በብስጭት ተናግሯል። የግብጹ ተወካይ ይህን ካሉ በኋላ ወደ ዋናው የግብጽ ፍላጎት የገቡ ሲሆን ይህም የአባይ ወንዝን በማንሳት ነው። ተወካዩ በአባይ ወንዝ ላይ ኢትዮጵያ ከስምምነት ውጭ እየሄደች እንደምትገኝ፣ ይህም ግብጽና ሱዳንን ክፉኛ እየጎዳ እንደሆነና ይህም ለቀጠናው አለመረጋጋት እየዳረገ እንደሆነ ከስቧል። በአምባሳደር ታዬ አጽቀሥላሴ መሪነት በኒውዮርኩ የተመድ ስብሰባ ኢትዮጵያን ከወከሉት መካከል አንደኛ የሆኑት የኢትዮጵያ ተወካይ አምባሳደር ዮሴፍ ካሳዬ በቁጣ ተሞልተው ግብጽን የአፍሪካ ቀንድ ለማተራመስ ሌት ተቀን እየሰራች ያለች ሲሉ በዚያው መድረክ ላይ መልሰው ከሰዋል። ከክስ ባሻገር ማስጠንቀቂያ መልእክትም ጣል ሲያደርጉ ታይቷል። ግብጽ የአፍሪካ ቀንድን ለማተራመስ እያደረገች ካለችው እንቅስቃሴ በአስቸኳይ ታቁም ያሉት አምባሳደሩ ወደ ሶማሊያ የምትልከው መሳሪያ በአሸባሪ እጅ ላይ ይወድቃል ሲሉ ተናግሯል። በተመሳሳይ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴም የግብጽ መሳሪያ ድጋፍ በሽብርተኞች እጅ ይወድቃል ሲሉ ዓለምን አስጠንቅቋል። ከዚያ በኋላ ግብጽ ምላሽ የሰጠች ሲሆን ኢትዮጵያም ድጋሚ መልስ ሰጥታለች። መርሃ ግብሩ የክርክር ስለነበር ደንቡም ይህንን ይፈቅድ ስለነበር ሁለቱም አገራት ይህንን ተጠቅመው በድጋሚ መልስ ሰጥቷል። የግብጽ ተወካይ ለሁለተኛ ጊዜ መልስ ሲሰጡ ጠንከር ብለው ነበር የመጡት። የግብጽ ተወካይ ግብጽ ምስራቅ አፍሪካን ለማተራመስ እየሰራች ነው፣ ለአሸባሪዎች የጦር መሳሪያ ስለሚለው ለኢትዮጵያ ተወካዮች ክስ በሰጡት ምላሽ ኢትዮጵያ በሌሎች ሀገራት ላይ የምታቀርበው ውንጀላ መሰረተ ቢስ የቅዠትና የውጭ ጠላቶችን የመፍጠር ከንቱ ሙከራዎች ናቸው ብሏል። በርካታ የውጭ ፈተና እያመሳት ያለችው ኢትዮጵያ የገጠሟትን ችግሮች ለመሸፈን የምታደርገው ሙከራ ነው ያሉት የግብጹ ተወካይ ኢትዮጵያ ጎረቤቶቿን ከማስፈራራት ትቆጠብ፣ የስጋትና ለመረጋጋት ምክንያት አትሁን ሲሉ መልስ ሰጥቷል። ኢትዮጵያ ግብጽ ወደ ሶማሌ ጦር መሳሪያ መላክቧ አሸባሪዎች እንዲጠናከሩ ሊያደርግ ይችላል አለችው ግብጽ ምላሽ የሰጠችበት ሲሆን የመሳሪያ ድጋፍ ያደረግኩት ለሶማሊያ መረጋጋት እንጂ ለአሸባሪ ድጋፍ አይደለም ብላለች። የግብጹ ተወካይ ይህን ካሉ በኋላም ልቁንስ የኢትዮጵያ ሕገ ወጥ የጦር መሳሪያ ወደ ሶማሊያ በማስገባትና የሶማሊያ ሉዓላዊነት በመጣስ ስህተት እየሰራች ነው ብሏል። በድጋሚ መልስ የሰጠችው ኢትዮጵያም ቀጠናውን ለማተራመስ እየሰራች ያለችው ኢትዮጵያ ሳትሆን አሁንም ራሷ ግብጽ ናት በማለት አጽንኦት ሰጥታለች። በአባይ ወንዝ አጠቃቀም ላይ ላነሳችው ጥያቄ ደግሞ ግብጽ የቀኝ ግዛት ስምምነቶችን በማራመድ የበላይነትን ለማግኘት እየሞከረች ነው በማለት መልስ የሰጠች ሲሆን ኢትዮጵያ ዓለም የሚያውቃት ሕግን በማክበር ነው፣ እናም የግብጽ ክስ መሰረተ ቢስ ነው ብላለች። ሁለቱ ሀገራት በዚህ መልኩ ያካሄዱት ክርክር የተመድን ጉባኤ ሞቅ አድርጎ ታይቷል። ሁለቱ ሀገራት ተካሳሽ ቢሆኑም ዘመናዊ ዓለም ከገባ በኋላ የፊት ለፊት ውጊያ አካሂደው አያውቁም። አሁንም ቢሆን ውጥረትና ወከባው ከመፍጠር ባሻገር ለጦርነት ሊገቡ አይችሉም። ግብጽ የኢትዮጵያ ይህንን የውስጥ ችግሯን ለማስረሳት እየተጠቀመችበት ነው የሚል ክስ ብታቀርብም፣ ነገር ግን ግብጽ ራሷ ይህን ጉዳይ በውስጥ ያለባትን ችግር ለማስቀየስ እየሰራችበት እንደሆነ መረጃዎች ያመላክታሉ። ግብጽ እንደኛ የጸጥታ ስጋት ባይኖርባትም በአሁኑ ሰዓት ግን ከፍተኛ የኢኮኖሚ ቀውስ ውስጥ ትገኛለች። የመገበያያ ገንዘቧ ከኢትዮጵያ ቀደም ብላ ማውረዷን ይታወሳል። የግብጹ ፕሬዚደንት አልሲሲ ከዚህ ክርክር በኋላ የህዳሴውን ግድብ ሀገራቸውን ማቆም እንዳልቻለች በይፋም ነው። የግድቡ ፋይል ተዘግቷል። አሁን የባህር በሩ ይቀየር። ለባህር በሩ ደግሞ አሁን የተመቸ ጊዜ መጥቷል። ኢትዮጵያም ልትጠቀምበት ይገባል። አበቃን። መልካም ጊዜን ተመኘን።